እንደምናችሁ ምስራቅ ነኝ ከምስራቅ ምግቦች ዛሬም ደግሞ ቀለል ያለ ነገር ይዤላችሁ መጥቻለሁ። አሁንም ቤታችን ባለ ነገር ምን እንስራ ብለን ቀላል ጤነኛ በጣፋጭ የሆነ ነገር ይዘንላችሁ መተናል። እንግዲህ ዛሬ ለመጀመሪያ ጊዜ እዚህ የመጣችሁ ሰዎች እንኳን ደህና መጣችሁ እንላለን። እባካችሁን ሰብስክራይብ አድርጉ። ሰብስክራይብ ያላደረጋችሁ አድርጉ። ኖቲፊኬሽኑንም ተጫኑት። ከዛኛ ሬሲፒ ስናወጣ ወዲያው ይደርሳችኋል። ኮሜንት ማድረጋችሁን አትርሱ። ላይክ ማድረጋችሁን አትርሱ። አስተያየቶቻችሁ በጣም ይጠቅሙናል እና በጣም እናመሰግናለን። ዛሬ እንግዲህ ልንሰራ ያሰብነው የሳልመን በርገር ነው። እንግዲህ ይሄንን ለመስራት የሚያስፈልጉንን ነገሮች እዚህ ጋር ታያቻላችሁ። በጣም ሲምፕል ኢንግሪዲየንቶች ናቸው። ይሄንኛው ፒንክ ሳልመን ግን ዋይልድ ሳልመን የሚለው ነው። በጣም ጤነኛ ሳልመን ነው፣ ዋይልድ ሳልመን። ይሄንን ነው የተጠቀምኩት። ፍሬሽም ሳልመን ካላችሁ ትችላላችሁ፣ ግን እኛ ፓንትሪያችን ውስጥ ያለው ይሄን ነው። ይሄን የተጠቀምነው። አንዳንዴ ደግሞ ሳልመን ማግኘት የማትችሉ ሰዎች ቱና መጠቀም ይቻላል በሳልመን ፋንታ። እሱን ከዛ በኋላ እዚህ ጋር ደግሞ ውስጡ ልከታ ያሰብኩት ነገሮች እነዚህ ናቸው። ሲላንትሮ ኦፍ ኮርስ፣ እንደገና ቀይ ሽንኩርት፣ ቃሪያ እና የፈረንጅ ቃሪያ ነው እዚህ ጋር፣ እና ሌላው ብሬድ ክራምብ ነው። እና እዚህ ጋር ያላቀረብኩት አንድ የረሳሁት ነገር አለ። እንቁላል ያስፈልገናል። አንድ እንቁላል ያስፈልገናል እንዲያያዝልን በርገራችን ማለት ነው። እንግዲህ ወደ ስራችን እንሂድ። አሁን እንግዲህ በትልቅ ጎድጓዳ ሳህን ውስጥ፣ ከፍ ያለ ጎድጓዳ ሳህን ውስጥ ሳልመናችንን እንጨምራለን። 2 ሳልመን ነው የተጠቀምኩት፣ 2 ካን ሳልመን። ውስጡ ያለውን ውሃ አፍስሼ ነው ከዛ በኋላ ሳህን ውስጥ የጨመርኩት። ቀጥሎ የምጠቀማቸውን አትክልቶች ቅድም ያሳየኋችሁን ቀይ ሽንኩርት፣ የፈረንጅ ቃሪያ፣ እንደገና ደግሞ የሚያቃጥለውን ቃሪያ፣ ከዛ ደግሞ ቤል ፔፐሩን እናደርጋለን። ከዛ 1 ካፕ ወይም 1 ካፕ ከግማሽ የዳቦ ፍርፋሪ ነው ያደረግነው፣ 1 እንቁላል። ከዛ ቅመማ ቅመማችንን ነው የምንጨምረው። ቅመማ ቅመማችን እናንተ የምትፈልጉትን አይነት ቅመሞች ማድረግ ትችላላችሁ። ጨው፣ ቁንደ በርበሬ እኔ የጨመርኩት 1 የሻይ ማንኪያ ተኩል ለመን ፔፐር ቢካዝ ለመን ከአሳ ጋር ስለሚሄድ። ከዛ ደግሞ 1 የሻይ ማንኪያ ጋርሊክ ፓውደር፣ 1 የሻይ ማንኪያ ኦኒየን ፓውደር። ከዛ ፔፐር ፍሌክስ ጨምሬያለሁ። ማለት እቺ የምታቃጥለዋን በርበሬ ማለት ነው ፔፐር ፍሌክስ። እሷን 1 ማንኪያ ያህል 1 የሻይ ማንኪያ ያህል ጨምሬያለሁኝ። እንግዲህ እንደነገርኳችሁ ቅመማ ቅመሞቻችሁ እናንተ የምትወዷቸውን አይነት ማድረግ ይቻላል። ግማሽ ሎሚ ጭማቂ አድርጌያለሁ። ከዛ ሁሉንም እንደዚህ እንደምታዩት በደንብ አድርገን እንቀላቅለዋለን ማለት ነው። በደንብ ሁሉ ነገር እስከሚቀላቀል ድረስ እንደዚህ አድርገን እናቀላቅለዋለን። ሜክ ሹር ኢትስ ኦል በደንብ ሚክስድ ዌል ቢኮዝ ለአንድ ላይ ለመጠፍጠፍ እንዲመቸን ማለት ነው በርገራችንን። ከዛ በኋላ እጃችንን በደንብ ታጥበን እንደዚህ አድርገን እንጠፈጥፈዋለን። በዚህ አጋጣሚ ልነግራችሁ የምሞክረው ዋይልድ ሳልመን በተለይ ብዙ አይነት ጥቅም አለው ለኛ። ፕሮቲን አለው፣ ቫይታሚን ዲ እና ካልሲየም አለው፣ ኦሜጋ ፋት አለው። ኦሜጋ 3 ፋት ማለት ለልባችን ጤንነትን የሚሰጥ፣ እንደገና ደግሞ ሄልዲ ብሬንን ይሰጣል። ኢት ፕሮሞትስ ሄልዲ ብሬን። እንደገና ካልሲየም እና ቫይታሚን ዲውን ደግሞ እንደምታውቁት ለአጥንታችን በጣም ጥሩ ነው። ስለዚህ ብዙ ጊዜ ዶክተሮች ወይም ኒውትሪሽኒስቶች አትሊስት ዋንስ አ ዊክ ሳልመን ወይም ደግሞ የሆነ አይነት አሳ መብላት እንዳለብን ይመክራሉ ማለት ነው። እና እንደዚህ እያደረግን በደንብ አድርገን እንጠፈጥፈውና አትሊስት 6 የሚያክል በርገር ይወጣዋል ማለት ነው። ሚክስቸራችን የሰራ ነው ሚክስቸር እና ከጠፈጠፍነው በኋላ ይሄንን ይመስላል። ከዛ መጥበሻችን ላይ እኔ የተጠቀምኩት አቮካዶ ኦይል ነው።
እሱን እዛ ላይ እናደርጋለን። አቮካዶ ኦይል ብዙ ጊዜ ለመጥበሻ የሚጠቅም ኦይል ነው። በጣም ደግሞ ኒውትሪሽናል የሆነ ኦይል ነው። ስለዚህ ጥሩ አይነት ኦይል ነው። ከዛ አሳችን መጥበሻችን ሲግል እንደዚህ አድርገን እናደርገዋለን። ይሄንን አሳ በአንድ ሳይድ ሁለት ወይም 3 ደቂቃ ያህል ብራውን እስከሚሆንልን ድረስ በአንድ ሳይድ እንጠብሰዋለን። በጣም ዊዝ ኬር ነው ሃንድል መደረግ ያለበት። አክቹዋሊ ኢትስ ቬሪ ጉድ። አንዳንዴ ከጠፈጠፍ ነው በኋላ ፍሪዘር ውስጥ ለ10 ለ15 ለ20 ደቂቃ ብናስቀምጠው ጥሩ ነው። ቢኮዝ በደንብ ተያይዞ ይወጣልና እና ለመጥበስ አስቸግረንም። እዚህ ጋር እኔ እንደምታዩት ትንሽ አስቸግሮኛል፣ ግን ስቲል ኢት ኬም አውት ጉድ። እንደዚህ ቀስ እያለን እንገለብጠዋለን ማለት ነው። ከዛ በሁለት አይነት ዌይ መስራት ይቻላል። አንደኛው እንደ በርገር አድርጌ ነው የምሰራው። የሚቀጥለው ላይ እናየዋለን። ቀስ ብለን እንደዚህ አድርገን እናወጣዋለን። እንደምታዩት እንዳይሰባበርብን እየተጠነቀቅን። ግን እናንተ ጊዜ ካላችሁ ከጠፈጠፋችሁት በኋላ ፍሪዘር ውስጥ ለ10 ለ15 ለ20 ደቂቃ ማስቀመጥ ትችላላችሁ። እዚህ ጋር ሆል ዊት ብሬድ ነው የተጠቀምኩት። እሱ ላይ ማዮኔዝ ነው ያደረግኩት። የገዛሁት ማዮኔዝ የ365 ብራንድ ማዮኔዝ ነው። የተሰራው በኤክስፔለር ኦይል የተሰራ ማዮኔዝ ነው እና እንትኑን ሊንኩን ዲስክሪፕሽን ቦክሱ ላይ አደርግላችኋለሁኝ የተጠቀምኩትን ሜዮ። ከዛ በኋላ ሰላጣ ሮሜን ሌተስ ነው ያደረግኩት። ከዛ በኋላ በርገራችንን፣ ከዛ ስላይስድ ቶሜቶ ነው ያደረግኩት። ከዛ ደግሞ አቮካዶ ስላይስ አድርጌያለሁ። እንግዲህ ዩዥዋሊ በርገራችሁ ውስጥ የምትጠቀሙትን አይነት ቶፒንግ ማድረግ ትችላላችሁ። እኔ ግን እነዚህ ጤነኛ የሆኑ ቶፒንጎችን ተጠቅሜያለሁ። ካጠገቡ እንግዲህ ሮስትድ ቬጅቴብል አድርጌ እንደዚህ አድርገን እንመገበዋለን ማለት ነው። ሁለተኛውን ደግሞ ከዚህ ቀደም የሰራሁትን የቢን ሳላድ አይታችኋል። ቪዲዮውን ሊንኩ ላይ ያደርግላችኋለሁኝ። እሱን ከስር አድርጌ ከዛ በኋላ ሳልመናችንን ኦን ቶፕ ኦፍ ኢት አድርጌ ነው ያቀረብኩት። ከተለያየ ነገር ጋር፣ ከራይስ ጋር፣ ከኪንዋ ጋር፣ ከብዙ ነገር ጋር ይሄ ሳልመን ይሄዳል። እንደገና ደግሞ ለምሳችንም አዘሚል ፕሬፕ ይዘነው መሄድ እንችላለን። እንደዚህ አድርገን ከሰላጣችን ጋር ለምሳ ይዞ መሄድ ይቻላል እና ሉክ አት ዲስ እንዴት እንደስ እንደሚል እና በጣም ጤነኛ የሆነ አይኖ ልጆቻችሁም ሆነ ቤተሰቦቻችሁ ይሄንን ሳልመን በጣም እንደሚወዱት እርግጠኛ ነኝ። ከላይ እንግዲህ ብትፈልጉ ሳልሳ ማድረግ ትችላላችሁ፣ ብትፈልጉ ፒኮ ማድረግ ይቻላል። እኔ አቮካዶ ከላይ አድርጌበታለሁ። ዲስ ኢዝ በጣም ፉል ኦፍ ፕሮቲን የሆነ ደስ የሚል ዲነር ወይም ላንች ይሆናል ማለት ነው። እንግዲህ በጣም እናመሰግናለን ፕሮግራማችንን ስላያችሁልን። አይ ሆፕ እንደወደዳችሁት ነው። ሰብስክራይብ ማድረጋችሁን አትርሱ። ሆፕ ቱ ሲ ዩ አጋን ኦን ዘ ኔክስት እንግዲህ ሚል ፕሬፒንግ ወይም ሬሲፒ። እንግዲህ በተረፈ በሌላ ዝግጅት እስከምንገናኝ ደህና ሁኑ። እግዚአብሔር ከእናንተ ጋር ይሁን። ሲ ዩ ኔክስት ታይም ባይ